ባልሽ ነፃነት የቱጋን የሰጠሽ ልጆችሽን ክርስትና ካስነሳሽ በጣም ወድጌ ፈልጊ ምክንያቱም ባሌ በጣም ጥሩ ሰው ስለሆነ ልጆች ልክ እንደ ጥሩ ሰዎች እንዲሆኑ ስለፈለኩኝ እዚህ ኮኖ ውሏችሁን አስተካክሉ ውሏችሁን ካሳመራችሁ ሁሉ ነገራችሁ ያምራል ውሏችሁን ደግሞ ካበላሻችሁ እናንተም ገደል ትገባላችሁ ትውልዱንም ልጆቻችሁንም የዘር ዝሬታችሁንም ገደል ታስገባላችሁ የሚባለው ለዚህ ነው አሰላሙ አሊኩም ወራህመቱላ በረካቱ ውድና የተከብራችሁ ውዴ ተሰዎች እንዴት ናችሁ እንደምን ቆያችሁ ከኔ ጋር ሰላም ነው አልሐምዱሊላ ዛሬ እንግዲህ መግቢያ ላይ ያለውን ቪዲዮ ሰምታችኋል ያው እሷ ሀቢባ እህታችን ሙስሊም እንደሆነች ታውቃላችሁ ብዙ ጊዜ ሙስሊም ናት ሙስሊም እንደሆነች ትናገራለች ያው ሂጃባት ለብስም አላ ሂዳ ሰጥቷት ደግሞ በእስልምና ተውባ ትክክለኛው መንገድ ይዛ እንደምትጓዝ ተስፋ አደርጋለሁ ነገር ግን አንዳንድ ጥያቄ ጠይቋት አንቺ ሙስሊም ነሽ ባልሽ ክርስቲያን ነው ልጆቹስ ምንድናቸው ናቸው እስልምና ተቀብሏሉ ወይስ ክርስትና ተነስቷሉ ብላ ስትጠየቅ እንግዲህ መግቢያ ላይ የሰማችሁትን ልጆቼ ክርስትና ተነስተዋሉ ምክንያቱም ባሌን ስለምወደው ስለማከብረው በትዳሬ ስለምኮራ በትዳሬ ደስተኛ ስለሆንኩኝ ባሌም ጥሩ ፍቅር ስለሚሰጠኝ ልጆቼ ደግሞ የሱን እምነት እንዲከተሉ ፈቅጄ ወድጄ ያደረኩት ነገር ነው ና አጨቀጭቁኝ ስትን ነበረ እና ምን ለማለት ፈልጌ መሰላችሁ ወደ እናንተ የመጣሁት አንድ ትዳር ደስተኛ ከሆናችሁበት ፍቅር ከሰጣችሁ ጥሩ ሁኔታ ላይ አለው ካላችሁ አንድ አይነት እምነት ተከትላችሁ በአንድ እምነት ስትኖሩ ነው ግን አንቺም በሃይማኖትሽ እኔም በሃይማኖቴ የሚለው የቴዲ አፍሮ ዘፈን እንጂ ለኛ ለኢትዮጵያኖች በጭራሽ አይሆንም እኛ ኢትዮጵያኖች አንድ ቤት ስንኖር አንድ እምነት ተከትለን በአንድ እምነት ሁለቱም ሰዎች አንድ እምነት ተከትለው ልጆቻቸውንም አንድ እምነት እንዲከተሉ አድርገን አንድ ስለ አንድ እምነት ማስተማር ሙስሊምን ከሆኑ በተርቢያ በቁርአን በሀዲስ የተለያዩ ነገሮችን ማስተማር አለብን እንዲሁም ደግሞ ክርስትና ከሆነ የራሱ የሆነ አስተምሮት አለው ያን ነገር ማድረግ አለብን እንጂ እናትዮ ሌላ እምነት ተከታይ አባትዮ ሌላ እምነት ተከታይ ልጅ ደግሞ እንደገና ወይ አባቱ ወይ እናቱ እምነት ተከታይ ሊሆን አይገባም እና በአጠቃላይ ምን ማለት ፈለግኩኝ እዚህ ጋር ኮንፊደንስ በኮንፊደንስ ወጥቼ የማውራው ትዳሬ ስለሰመረልኝ ትዳሬ ጥሩ ስለሆነልኝ ስትል በእርግጥ በዚህ ቻለም ሊሆን ይችላል ግን ደግሞ አኪራችንን ማሰብ አለብን እኔ ገደል ገባሁና ልጆቼም ገደል እንዲገቡ ማድረግ የለብኝም የኔ ትዳር ሰምሯል የምለው እንደ ራሴ አይነት ሙስሊም የሆነ እኔንም የሚያስቀራኝ ልጆቹንም በተርቢያ የሚያስቀራ ለልጆቹ ጊዜ የሚሰጥ እንዲሁም ደግሞ በእርግጥ የእሱ አባል ጊዜ አይሰጥም ማለት አደለም አይደለም ለልጆቹ ሊሰጥ ይችላል ነገር ግን ስለ እምነቱ የሚያስተምራቸው ስለ እምነቱ የሚያስጠናቸው ሙስሊም የሆነ ሰው ነው ማግባት የምፈልገው ገባቸው አለ ሁለት ሰዎች አንድ ላይ ሲሆኑ አሁን እሱ ሙስሊም ቢሆን ሁለቱም ቁርአን ቀርተው ዱዓ አድርገው አብረው ሰግደው እሱ ሲያሰግዳት እሷ ኮሃላ ሲሰግድ ሲጨርሱ አብረው ዱዓ ሲያደርጉ ሲተሳሰቡ ያ ነው ህይወት ማለት ያ ነው እኔ እስልምና እምነት ተከታይ ነኝ ባሌ ደግሞ የክርስትና እምነት ተከታይ ነው ባሌን ስለምወደው ስለማከብረው ለእኔ ፍቅር ስለሚሰጠኝ ልጆቼ ደግሞ የክርስትና እምነት ተከታይ ሆኖ ክርስትና ተነስቷሉ የሚለው ነገር እንግዲህ መግቢያ ላይ ሰምታችኋል እኔ በእንደዚህ አይነት ትዳር የሆነ አለ አደለ የሚኮራበት ወይም ደግሞ በቃ ደስተኛ ሆኖ የሚኖርበት ትዳር ነው ብዬ አላስብም ደስተኛ ስትሆኑ አንድ ቤት ላይ ቅድም እንዳልኳቸው አንድ ሃይማኖት ሆኖ ልጆቹን በአንድ ማሳደግ ና አንድ ማድረግ ነው እንጂ እንደዚህ የተለያየ እምነት ላይ ሆኖ የተለያየ ልጆቹን ከኔ እምነት ውጪ እንዲኖሩ አልፈልግም የኔ እምነት በደንብ እንዲማሩ ና በእኔ መንገድ እንዲሄዱ ክን የተሻለ እንዲሆኑ ነው ፈልገው እና እዚህ ጋር ሂዳችሁ እናንተ ብዙ ቅድም ብያቸኋለሁ የመዳም ቅመሞች እሷ ጋር ሂዳችሁ ለእኛ ኮ መካሪያችን ናት ብዙ ነገር ትመክረናለች በሷ ምክር ደግሞ ተለውጠናል ብዙ ደረጃ ደርሰናል አሁንም እሷ ብዙ ያቋቋመችን ነገር አለ ምትሉ ሰዎች አላችሁ አንድ ሰው ምክር ከመስጠቱ በፊት መጀመሪያ የራሱን የሆነ ነገር ማስተካከል አለበት ብያምናለው የራሱን ሳያስተካከል ደግሞ የሰዎችን ህይወት ያስተካክላል ማለት አይደለም የራሱ ነገር ሲያምር ያማረ ሲሆን በቃ እኔ በዛ ነገር ላይ እሱ በሄደበት መንገድ ላይ አስተምሮኝ ወይም ማክሮኝ ቢሄድበት የተሻለ ነው እንጂ የእሷ የራሷ ህይወት ያልተቃናው የእናንተን ህይወት ታቃናለች ማለት አይደለም በዛ ላይ ደግሞ ብዙዎቻችሁ እሷ ስትሄዱ የሆድ እቃችሁ ራሱ አይቀርም በቃ እሷ ጋር ስትሄዱ ትተረተራላችሁ አይገልጸውም ታወራላችሁ ማለት አይገልጸውም ስለ ወንድሞቻችሁ አይቀር ስለ እናቶቻችሁ አይቀር ስለ አባት አይቀር ነገር ስለ ልጅ ስለባል ምን የሚቀራችሁ ነገር አለ የሆዳችሁ እቃ ብቻ ነው መውጣት የሚቀረው እንጂ ማትለፈልፉት ነገር የለም ሚዲያ ነው ብላችሁ ምንም ምታስቀሩት ነገር የለም ስለ ቤተሰቦቻችሁ ግብና ትዘረግፋላችሁ እሷ ግን አንዲች ነገር ስለ ራሷ ይኸው አሁን አሁን አንዳንድ ነገር እንጂ ምንም ሀታ ከሀገር ሀገር ለመቀየር ሁላ መናገር አትፈልግም እናንተ ግን የሆድ እቃችሁ አይቀርም ትናገራላችሁ ሰ ስትናገሩ የምትናገሩ ቦትን ቦታ ማወቅ መቻል አለባቸሁ ይሄ ሰው ለእኔ ለህይወቴ ይጠቅመኛል ወይ ጥሩ መንገድ ይመራኛል ወይ ስትሉ የራሱን ጥሩነት የራሱን ያያችሁትን ነገር ነው ማድረግ ያለባችሁ። እና እኔ መጥፎናት እያልኩ ሳይሆን ልጆቿን ወደ ሌላ እምነት እንዲሄዱ ማድረጓ እሱን ባሏን ስለወደደች ክርስትና ማስነሳቷ በጣም አስከፍቶኛል ማለት በቃ ደስ አየለም እንዴ እኔ ልጆቼን በሚሄዱበት መንገድ እኔ ባሌት በሄድኩበት መንገድ ነው እንዲሄዱ የምፈልገው ከኔ የተሻለ እንዲሆኑ ነው የምፈልገው ለራሳቸው ቁርአን ቀርተው እንዲያስቀሩ ነው የምፈልገው እንጂ እንደዚህ እሳት መንገድ በግድ ማስገባት ከባድ ነው ለእኔ በጣም ከባድ ነው በጣም ይከብዳል መስማት ራሱ ይዘገንናል እንዴ እያወኩኝ እሳት ላይ ማስገባት ማለት እኮ ነው ለልጆቻችሁ የምትሳሱት ነገር የለም ሊሆን የሚሳሳ ነገር አለ እኮ የእናተንጀት እኮ አይሰጣችሁም ይህ ነገር ደግሞ ግልጽ ነው ከአላህ በስተቀር ሌላ የሚመለክ አምላክ የለም ሁሉም ጣውታት ነው እንዴ እንዴት ይህንን ነገር በ አላህ እኮ ከእኔ ውጪ ካመለካችሁ ሽርክ ነው ቢድአ ነው ስለዚህ ያን ነገር ደግሞ ከልጆቻችን ከዛ ነገር ማዳን አለብን እንዴ ስንት ስንት ነገር እምነት አለ በሀገራችን ስንት ያ ሁሉ ነገር ከአላህ ውጭ ያሉ የሚመለኩ ናቸው ስለዚህ እዛ ጋር ሂዱ ብሎ ልጆቹን ፈቅዶ መስጠት በዛ ላይ ደግሞ እኮራበት አለው በዚህ ላይ ደግሞ ማፍርበት ነገር የለም ደስተኛነኝ ነኝ በትዳሬ ብሎ ማውራት በጣም ከባድ ነው ይሄ ትዳር ለጊዜ አለማዊ ሊሆን ይችላል አዎ አለማዊ ደስታ ሊሆን ይችላል ግን የኋላችንን መቻል አለብን አሁን ብቻ የምንኖርበትን ትዳር አደለም ማሰብ ያለብን አኬራችን አኬራችን የሚጠቅም ትዳር ማድረግ አለብን አኬራችን የሚጎዱ ትዳሮችን እዛው መራቅ ነው በዛው የልጆቻችንንም አኬራ እኮ እያበላሸች ነው እህታችን ማን ጀነት እንደሚገባ ማን ጃሀንም እንደሚገባ እዚህ ጋር አይደለም በዚህ ነገር ላይ እንዳትወቅሱኝ ማለት በቃ አንድ ሰው ትክክለኛ መንገድ መሄድ አለበት ሰው በሰራው ስራ ጀነትንም ያገኛል ጃሀንብም ይገባል ግን እሱ ውስጥ ሳይሆን አላህ ደግሞ ባዘዘን ነገር መታዘዝ አለብን መስራት አለብን ያንን ነገር እና ልጆቹን በተለይ በተርቢያ ማሳደግ አለብን በቅራት ማሳደግ አለብን በደንብ እንዲቀሩ እንዲያስቀሩ ጥሩ ደረጃ እንዲደርሱ እኛ መልፋት መጣር መቻል አለብን እንጂ በገዛ እጃችን ልጆቻችንን አንስተን ወደ እሳት መክተት የለብንም ቤተሰብ ያው ከመካሪያችሁ ነው ይህንን ነገር የሰማሁት እንደዚህ አይነት መካሪዎች ደግሞ ለራሳቸው መመከር ያስፈልጋቸዋል ለራሳቸው ምክር ያስፈልጋቸዋል ለራሳቸው ደግሞ ያሉበት መንገድ ጥሩ ስላልሆነ ትክክለኛውን መንገድ እንዲመጡ ከጎናቸው ህነን የሚሰሙ ከሆነ መምከር አለብን እንዲሁም ደግሞ ወዳጅ ዘመድ ቤተሰብ ካላቸው በዚህ ነገር ላይ እንዲመክራቸው ይህንን ቪዲዮ አድርሱልኝ እናትም የወዳም ቅመሞች መካሪያችን ናት መሪያች እናት ምትመራ ነው እሷ ያለችው ነገር ሁሉ ለኛ ይጠቅመናል ብላችሁ የምትሉ ሰዎች ደግሞ ችግር የለው የሚጥቀማችሁ ሆኖም ግን ደግሞ እሷም ህይወቷ እንዲስተካከል ደግሞ እናንተን በቻላችሁ መጠን ምከሯት ግን ደግሞ የራሱን ህይወት ሳያቀና የራሱን ነገር ሳያስተካክል የሰውን ህይወት አስተካክላለሁ መራለሁ ወይም ደግሞ አስተምራለሁ ማለት ከባድ ነው በዚህ ነገርም ላይ ጥንቃቄ እንድታደርጉ ነው አንድ ሰው ያንን ሰው ስታዩ መካሪ ነው ብላችሁ እኔም በዚህ መንገድ ብሄድበት መልካም ይሆናል ብላችሁ የተሳሳተ መንገድ እንዳትሄዱ ነው ቤተሰብ ይሄንን ቪዲዮ የሰራሁላችሁ ያው ካጠፋው ይቅር በሉኝ አውፍ በሉኝ ቪዲዮውን ግሼር አድርጋችሁ አድርሱልኝ አመሰግናለሁ ስለተከታተላችሁኝ በሌላ ጊዜ በሌላ ቪዲዮ ተመልሽ ይስከምጣ ሰላም ሁኑልኝ አሰላሙ አሌይኩም ወራህመቱላህ ወበረካቱ